سلام تنستلل ود يوتيوب قناه بسوتاتين ي ترابو ماركوس اوفيشال يوتيوب قناه لقناهو اديشناچو قناهو سبسكرايب بمدرك بسب اندتونو باكبو تايقالو لزاريو عند باند ريس گودالاي انانت زينا تنتاني جيلاچو قربيالو تنتانيوم انگدي اندمكتلو بنباب ماكربلاچو يونال اندتكتاتلو باكبو تايقالو እንግዲህ በዛሬው ተንታኛችን የቀይ ባህር ወንደም ውጥረት ያልተለየለትን ቀይ ባህር ወሽመጥና እንዲሁም ደግሞ የኢትዮጵያ ፍላጎት በሚል አንድ አጭር ርዕስ ይዤላችሁ መጥቻለሁ። አጭር ዝግጅት ይዤላችሁ መጥቻለሁ። እንድትከታተሉኝ ባክቦን ጠይቃለሁ። እንደምታውቁት ቀይ ባህር ከጥንት ዘመን ጀምሮ የንግድና ትራንስፖርት ቀጠና መሆኑ ጥያቄ የለውም። በቅዱስ መጽሐፉ ኤርትራ ባህር ተብሎ የሚጠራው ይህ ቀይ ባህር የስልጣኔና የንግድ እንቅስቃሴዎች መነሻ ወይም ደግሞ ወሳኝ ሚና ሲጫወት መነሻ ሆኖ ሲጫወት ቆይቷል። ቀይ ባህር ምስራቁንና ሰሜን ምስራቅ ሀገራትን በተለይ በአፍሪካ ቀንድ የሚገኙ ሀገራትን የኢኮኖሚያዊ ፖለቲካዊና ማህበራዊ መሰረት እንደያዘ እስካሁን ድረስ እንደቀጠለ የሚገኝ ስፍራ ነው። ሆኖም ይህ ቀጠና በአሁኑ ጊዜ የዓለም ፖለቲካና ኢኮኖሚ ማዕከል ወደ መሆን እየተሸጋገረ ይገኛል። በተለይም በ19ኛው ክፍለ ዘመን የሜዲትራኒያን ሐይቅን ከቀይ ባህር ጋር የሚያገናኘው ቦይ ወይም ደግሞ ሲዩዝ ካናል ተብሎ የሚታወቀው በእንግሊዞች ወይም በግብጾች እንግሊዞች ግብጾችን በያዙበት ጊዜ ግብጾችን ለማሳመን የከፈቱበት ቻናል ነው ወይም ደግሞ ካናል ነው። አማካኝነት ከተገነባ ወደ ይህ ካናል ከተገነባ ወይም ደግሞ ሲዩዝ ካናል ከተገነባ ወዲህ በቀጠናው በታየው ኢኮኖሚያዊ ፖለቲካዊና ማህበራዊ እንቅስቃሴ ብዙን መነቃቃት ጋር የተያዘ በርካታ የአውሮፓና አረብ ሀገራት የአይናቸው ማረፊያ እንደሆነ ተጠቅሷል። እንዲሁም ደግሞ ግልጽ ነው ታላቁ ኢትዮጵያም በወቅቱ የነበረችው ታላቋ ኢትዮጵያም በአንጻሩም ቢሆን የዚሁ ቀጠና ተጋሪ ሀገር ነበረች። ነውኑ ከወደቡ ያን ያክል ተጠቅማለች ብለን ለማሰብ በርግጥ ይከብዳል። በአሁኑ ጊዜ የቀይ ባህር ለበርካታ ሀያላን ሀገራት አይን ማረፊያ በመሆኑ በተለይም ሀያላን ሀገራት በጅቡቲና ኤርትራ ወደቦች ወደም ወሽመጦች ወደብ እየገነቡ መምጣታቸው ለወደፊት በቀጠናው ላይ አንዳች ችግር ሳይከሰት አይቀርም ብለን እንድንጠረጥር ያደርጋል። በተለይም እዛው አካባቢ ላይ ሆኖ የአፍሪካን ለመቆጣጠር የሚያደርጉት ጥረት እጅግ በጣም በአሁኑ ጊዜ በርካታ ምሁራን ዘንድ እንደ ስጋት የሚነሳ ቀጠና ወይም ደግሞ እንቅስቃሴ ሆኖ ታይቷል። ሌላኛው እንግዲህ በአሁኑ ጊዜ አሜሪካ፣ ፈረንሳይ፣ እንግሊዝ፣ ቻይና፣ ሩሲያ፣ ቱርክና ሌሎች ሀያላን ሀገራት በተፋጠነ ሁኔታ በቀጠናው ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎችን በቅርበት ለመቆጣጠር በማሰብ የጦር ሰፈራቸውን በመገንባት ላይ ይገኛሉ። እንግዲህ ይህ በእንዲህ እንዳለ አሁን ላይ በእስራኤልና ፍልስጤም ሐማስ መካከል የተከሰተው ግጭት አካባቢው እንዳይረጋጋ በማድረግ ላይ ይገኛል። እንግዲህ ይህ ግጭት ከተከሰተ ወደ 3 ወራት ያስቆጠረ ይገኛል። እንግዲህ እዚሁ ቀጠና ላይ ፍልስጤምንም የሚደግፉ አሉ፣ እስራኤልንም የሚደግፉ ሀገራት አሉ። እንግዲህ በእነኚህ ሀገራት ውጥረት የተነሳ ምናልባትም አንድ ጎራ እስራኤልን አንድ ጎራ ደግሞ ፍልስጤምን ስለሚደግፍ አካባቢው ላይ የንግድና እንዲሁም ደግሞ የትራንስፖርት እንቅስቃሴዎች ሊስተጓጎሉ ይችላሉ ተብሎ ይታሰባል። እንግዲህ ይህ እንዳይሆን በርካታ የዓለም ሀገራት የሐማስና እስራኤል ግጭት እንዲቆም በመማጸን ላይ ይገኛሉ። ሆኖም ችግሩ በይበልጥ ተባብሶ እንደቀጠለ ይገኛል። በተለይም እስራኤል በፍጹም ምንም አይነት ድርድር አላካሄድም በማለት እንግዲህ ሐማስን ከምድረ ገጽ ለማጥፋት በሚል አካባቢው እስካሁን ድረስ የጦርነት ቀጠና እንደሆነ እንደቀጠለ ይገኛል። እንግዲህ በዚሁ መካከል ነው ኢትዮጵያ በጣም የሚገርም ነው። በዚህ መካከል እንግዲህ በዚህ ሁኔታ ላይ ያለ ኢትዮጵያ ወደብ ያስፈልገኛል ብላ ብቅ ያለችው ኢትዮጵያ ከዚህ በፊት የነበራትን የቀይ ባህር ወደቦችን ያጣችው ጅቡቲና ኤርትራ ሀገር ሆነው በመገንጠላቸው እንደሆነ እምናው
በተለይም ኤርትራ በ1987 በወጣው በኢትዮጵያ ህገ መንግስት መሰረት ሀገር ሆና ከወጣች ወዲህ ኢትዮጵያ ወደብ አልባ ወይም ደግሞ ላንድ ሎክድ ሀገር ሆናለች። እንግዲህ ይህን ደግሞ እዚህ ጋር ኢትዮጵያን ለየት የሚያደርገው በቀይ ባህር አጠገቧ ያለ ህንድ ውቅያኖስ አጠገቧ ያለ እጅግ በአጭር ኪሎ ሜትር ላይ ያለ ነገር ግን ወደብ አልባ ሆና ለጅቡቲና በተለይ ለጅቡቲ በርካታ ዶላሮችን አሳልፋ ሲሰጥና ለጅቡቲ የኢኮኖሚ ምንጭ ስትሆን እንደከረመች ይታወቃል። ሆኖም ወደብ በማጣታችን በእርግጥ በተለይም የደረቅ ወደቦችን ኢትዮጵያ ለመገንባት ብዙ ጥረት አድርጋለች። ብዙ ሞጆ ላይ እንዲሁም ደግሞ በተለያዩ በድንበር አካባቢዎች ላይ ወደቦችን ለመገንባት ጥረት አድርጋለች። እንግዲህ ወደብ በማጣታችን ያጣናቸው ጥቅሞች በተለይ ካገኘናቸው ጥቅሞችን ያጠናቸው ጉዳቶቹ በመብዛቱ ኢትዮጵያ መንግስት ደግሞ በየትኛውም ሁኔታ ይሁን ወደብ ማግኘት መብታችን ልጠበቅልን ይገባል በማለት ጥያቄ አንስቷል። እንግዲህ በዚሁም ኢትዮጵያ አቋም መያዟ ይታወቃል። በዚሁም ኢትዮጵያ አቋም በመያዟ ኤርትራ እንግዲህ በጣም በውስጥ ጉዳዩ ላይ ኢቨን በከፍተኛ ሹክቻ ውስጥ እንደገባች የተለያዩ መረጃዎች ከዚያው አካባቢ የሚወጡ መረጃዎች በተለያዩ ወታደራዊ እንቅስቃሴዎችን እንደጀመረች እንዲሁም ደግሞ ኢትዮጵያ መንግስት ባለፈውም በቲቪ ላይ በሀገራዊ ወይም ደግሞ ብሔራዊ ቴሌቪዥን ጣቢያዎች ላይ ቀርቦ በድርድርም ሆነ እንዲሁም ደግሞ በየትኛውም በታሪካዊም ሆነ በተለያዩ ሁኔታዎች ላይ ለኢትዮጵያ ወደብ እንደሚገባ ያለምንም ጥርጥር በመግለጹ እንግዲህ ዞን ላይ አካባቢ የሚታየው በህዝብ አሰፋፈርም ሆነ እንዲሁም ደግሞ በተለያዩ ሁኔታዎች ላይ ወደብ ማግኘት እንደምንችል ወይም ደግሞ እንደምንገባ ጠቅላይ ሚኒስትር አብይ አህመድ በሚዲያ ላይ ቀርቦ መግለጻቸው ይታወቃል። እንግዲህ በአሁኑ ጊዜ በእርግጥም ትሳተፋለች ኢትዮጵያ እንግዲህ በርካታ የዓለም ሀገራት ፍላጎቶች በተጠናወቱበት ሰዓት ላይ ነው እንግዲህ የወደብ ይገባኛል ብላ ጥያቄ ያነሳችው። ይህ ጥያቄ እንግዲህ በቀጣይ ምላሽ ያገኛል ወይስ ወይም ደግሞ በቀጣይ በስኬት ኢትዮጵያ በእውነትም የወደብ ባለቤት ትሆናለች ወይስ ለጅቡቲ በርካታ ቢሊዮን ዶላሮችን አሳልፋ ከመስጠት ምናልባትም እውን ሆኖ ወደብ የማግኘት ህልማችን እውን ሆኖ በተለይም የሀያላን ፍላጎቶችን ጥሰን ገብተን ጅቡቲ ላይ ለእኛ ወይም ደግሞ በኤርትራ ላይ በተለይም በኤርትራ በኩል በሚገኙ አፋሮች፣ በጅቡቲ በኩል የሚገኙ አፋሮችና ሶማሌዎች እነሱን ወይም በተለያዩ መንገዶች በመደራደር ወይም በመተንፈሻ ቦይ ያንን በመገንባት ኢትዮጵያ ወደብ ባለቤት ትሆናለች ወይስ ደግሞ እንዲሁም በኢዩን ሆኖ ወንድ ሳይሆን ምናልባትም ለረጅም ዓመታት አሁን እንግዲህ 30 ዓመታት ያለ ወደብ ይኖረናል፣ አሁን ቀጣይ ላይ ደግሞ ወደብ ይኖረናል ወይስ የምለውን እጅግ በጣም በጉጉት የምንጠብቀው ይሆናል። እንግዲህ የኢትዮጵያ ዝምታ ያበቃ ይመስላል። ከዚህ በኋላ በየትኛው በድርድርም ሆነ በተለያዩ መንገዶች በተለይም በሰጥቶ መቀበል የኢትዮጵያ መንግስት ሰጥቶ በመቀበል ነው የሚያምነው ነው ሰጥቶ በመቀበል ፕሪንሲፕል ጊቭ ኤንድ ቴክ ፕሪንሲፕል ወደብ ያገኛል የሚል የበርካቶች እምነት አለ። ነገር ግን እዛ ጋር ደግሞ ስታይ የየሀገራቱ ሉዓላዊነት አለ። ያንን ሉዓላዊነት እንግዲህ ዓለም አቀፋዊ ሪኮግኒሽን ወይም ደግሞ ዓለም አቀፋዊ እውቅና ስላለ ይህንን አልፈን ምናልባትም በየትኛው መንገድ ነው ወደብ ማግኘት የምንችለው? የሀገራት ፈቃደኝነትን ነው የሚያስፈልገው። እንደዚህ አይነት ሁኔታ ሲከሰት የሀገራቱ ፈቃደኝነት ነው የሚወስነው እና ከሀገራት ጋር ያለን ጉድ ዲፕሎማቲክ ሲስተም ካለን ነው። ይህ ክልል ደግሞ በፍጹም ማሳካት አንችልም እና በተቻለ መጠን ጅቡቲ ጋር፣ ሶማሊያና ኤርትራ ጋር ያለን ዲፕሎማሲያዊ ግንኙነት ላቅ ያለ ደረጃ በማድረስ ኢትዮጵያ ወደብ የማግኘት ህልሟን እውን እናደርጋለን የሚል የግለም እምነት አለኝ። ይህም ደግሞ በቀጣይ በደንብ በሚገባ ተገፍቶ ወይም ደግሞ እጅግ በጣም ትኩረት ተሰጥቶ በኢትዮጵያ መንግስትም የተሰራ እንደሆነ እውን ነው። ስለዚህ በቀጣይ ላይ እንግዲህ እኛ እንግዲህ ባናሳካ ለቀጣይ ትውልድ ያሳካል የሚል ሀሳብ አንስተዋል ጠቅላይ ሚኒስትራችን ዶክተር አብይ አህመድ።
እኛም እንግዲህ ያን ጊዜ ደርሶ ያሳየን የዛን ጊዜ ሰው ይበላል እያልኩኝ የዛሬውን ፕሮግራምን በዚሁ አበቃለሁ። ይህ ጥጋቡ ማርቆስ ኦፊሻል ዩቲዩብ ቻናል ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በሌላ ጊዜ በሌላ ትንታኔ እንመለሳለን። መልካሙን ሁሉ እመኝላችኋለሁ። ቸር ሰንብቱ።